ፕሮፌሰር ጌታቸው ኃይሌ በቅርቡ ከዚህ ዓለም በሞት ተለይተዋል። የዛሬው ዝግጅት ፕሮፌሰር ጌታቸውን ከናንተ ካድማጮች ጋር እንድናስተዋውሳቸው እንድናስባቸው በድጋሚ ቀረበ ነው። ፕሮፌሰር ጌታቸው ኃይሌ በቋንቋ ጥናት በተለይ በእግዝ ቋንቋ በተጻፉ ጽሑፎች ላይ በሚያካሂዱት ምርምር አሉ ከሚባሉት ምሁራን ቀዳሚው እንደውም ካልሳሳን ብቻኛው ሊባሉ የሚችሉ ነበሩ። በዚህ የጥናት መስክ ያበረከቷቸው ጽሑፎች በርካታ ቢሆኑም በአማርኛ ታትሞ እጃችን ከገቡት መካከል የአባ ባህሪ ድርሰቶች፣ ደቂቀ እስጢፋኖስ፣ ባህረ ሐሳብ፣ ስለ ግዕዝ ስነ ጽሑፍ የተሰበሰቡ አንዳንድ ማስታወሻዎችና አንድ አፍታ ላውጋችሁ ግለ ታሪክን ማንሳት ይቻላል። በእንግሊዝኛ ቋንቋ በሺዎች የሚቆጠሩ የግዕዝ ጽሑፍ ሥራዎችን ካታሎግ በማድረግ ከነማብራሪያቸው አዘጋጅተዋል። በዘራ ያዕቆብ፣ በደቂቀ እስጢፋኖስ መነኮሳት በተለያዩ መጽሐፍት ላይ በትኩረት ጥናት አካሂደዋል። በዚህ በምርምር ሥራዎቻቸውም ከእንግሊዝ የኤድዋርድ ኡሉንድሮፍ ሜዳሊያ፣ ከአሜሪካ የማካርተር ፌሎ ነበሩ። ፕሮፌሰር ጌታቸው ኃይሌ በአዲስ አበባ ዩኒቨርሲቲ ከ1950ዎቹ እስከ 1960ዎቹ መጨረሻ በሴማዊ ቋንቋዎች ጥናት በአማርኛና ግዕዝ ስነ ጽሑፍና ሰዋሰው በመምህርነት አገልግለዋል። በአብዮቱ መጀመሪያ ላይ በደረሰባቸው የመቁሰል አደጋ ከሀገር ከወጡ በኋላ ወደ ኢትዮጵያ አልተመለሱም። በእንግሊዝ ሀገር በሕክምና ከቆዩ በኋላ ኑሯቸውን በመሰረቱበት አሜሪካ የመምህርነትና የምርምር ስራቸውን አካሂደዋል። በዚህም ከሚኒሶታ ከቅዱስ ዮሐንስ ዩኒቨርሲቲ በመካከለኛው የጥናት መስክ የፕሮፌሰርነት ማዕረግ አግኝተዋል። ፕሮፌሰር ጌታቸው በጡረታ ላይ በነበሩበት ጊዜም የምርምር ስራቸውን አልተውም። ከዚህ በተጨማሪም በኢትዮጵያ የፖለቲካ ጉዳይ ላይ ሀሳባቸውን በተለያዩ መንገዶች የሚገልጹ ንቁ ተሳታፊ ነበሩ። ፕሮፌሰር ጌታቸው ኃይሌን ዛሬ ስንሰናበት ለተውልን ሰፊ የምርምር ስራዎቻቸውና ጽሑፎቻቸው እያመሰገንንና ክብር እየሰጠን ነው። አሻም የተከበራቸው አድማጮቻችን፣ ይህ የጨዋታ እንግዳ ዝግጅታችን ነው። እንደ ሁልጊዜውም የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ፕሮፌሰር ጌታቸው ኃይሌ ቤቱ እንድመጣ ስለፈቀዱልኝ፣ እንዳነጋግሮ ስለፈቀዱልኝ በጣም አመሰግናለሁ። እንዴት ሰነበቱ? ጤና ይስጥልኝ ወይዘሮ መዓዛ። ምናልባት ልባትው እንደሆነ ነው እንጂ ሁልጊዜም ከአንቺ ጋራ ነኝ። የምታስተላልፊውን ብዙውን አዳምጣለሁ ጊዜ ሲኖረኝ። ደግሞ ዛሬ በተለየ ከሩቅ ቦታ እኔ ድረስ መጥተሽ ልታነጋግሪኝ ስለፈቀድሽ በጣም አመሰግናለሁ። ፕሮፌሰር ጌታቸው በኦክቶበር ጥቅምት ወር 20ኛው የኢትዮጵያ ጥናትና ምርምር ጉባኤ በመቀሌ ዩኒቨርሲቲ ተካሂዷል። ሪጅናል ኤንድ ግሎባል ኢትዮጵያ ኢንተርኮኔክቲንግ ኤንድ አይደንቲቲስ ነበር ሀሳቡ፣ ርዕሰ ሀሳቡ። እርስዎ ጽሑፍ ልከዋል። ለምንድን ነው ወረቀት ብቻ የላኩት? ለምን አልሄዱም? እንግዲህ ከኢትዮጵያ የወጣሁት በምዕራባውያኑ አቆጣጠር በ1975 ዓ.ም ነው። ከዚያን ጊዜ ጀምሮ ኢትዮጵያ መጥቼ አላቅም። እንዲህ ያለ ጉባኤ የተደረገው ኢትዮጵያ ውስጥ ዛሬ ብቻ አይደለም፣ ከአሁን በፊት ድሬዳዋ ላይም ተደርጓል። እዚያም ወረቀት ነው የላኩት። ደግሞም አውሮፓም ወርሶ ላይም እንደዚሁ ተደርጓል። እዚያም አልሄድኩም። ከጥቂት ዓመታት ጊዜ ጀምሮ እየደከመኝ ስለሄድኩ አቅምም ስለሚያንሰኝ የቻልኩ እንደሆነ ወረቀት ብቻ ነው የማቀርበው እንጂ ተሳትፌ አላቅም። ግን በጣም እጓጓለሁ። በተለየ በጽሁፍ የምንተዋወቃቸውን አንዱ ሌላው የሚጠቅሰውን የስራ ጓደኞች እንላቸዋለን፣ የመስክ ጓደኞች፣ ከነሱ ጋር ለመገናኘት አልቻልኩም። ያ በጣም የግድ የሚመጣ ነገር ስለሆነ ተቀብየዋለሁ። ስለዚህ ነው ያልመጣሁት። ወረቀቱ አሁን የላኩት ወረቀት በዲማ ጊዮርጊስ ገዳም ላይ ያተኮረ መሰለኝ ነው። እርግጥ ነው። ስለምንድን ነው? ዲማ ጊዮርጊስ በጣም የታወቀ ገዳም ነው ከጥንት ከታሪክ እና አሁን ያለበት ሁኔታ እንዴት እንደሆነ ብዙም አላወቅኩም ነበረ። እና የፕሮፌሰር ሽብሩ መጽሐፍ ሳነብ ስለ ገዳሙ ሕግ መተዳደሪያ አገኘው ፎቶግራፍ አንስቶ እና ይሄ በፍጹም የገዳም ኑሮ አይደለም እና በጣም ከሌሎች ገዳማት የተለየ ስለሆነ እንደ ኮሚኒቲ ሆኗል። እና ያንን አጥንቼ ማስረጃ እያቀረብኩ የጥንት ታሪክ ጋር ግንኙነቱን እያያዝኩ እሱና ያቀረብኩት እና በጣም የተለየ ገዳም ነው ከሌሎቹ ገዳማት በጣም የተለየ ስለሆነ
ያመጣው አለበት ብዬ ነው ያንን ያመጣው። ሰነዱን ራሱን አላወጣሁትም እሱ አውጥቶታል። ግን እኔ ወደ እንግሊዝኛ ትርጉሜ ማብራሪያ ጨምሬ በፉትኖት እንደዚህ አድርጌ ነው ያቀረብኩላቸው። እንደሚወዱትም እንግዲህ ተስፋ አለኝ። አዲስ ነው ለኢትዮጵያ ገዳማትም ሆነ የትም ገዳም ህዝባዊ መኖሪያም ገዳምም ሆኗል። እንደ ኮሚዩኒቲ ሆኗል ከተማው። ያገቡ ሁሉ አሉ፣ ትዳር ያላቸው ሁሉ አሉ፣ የዚያው የገዳሙ አካል ናቸው። እና ይሄ በፍጹም የተለየ ሆኖ ስላገኘሁት ብዙዎች ስለ ገዳማት ብዙ ስለማነብ እና ከዚያ ጋር ስላልተዛመደ ይህ መታወቅ አለበት ብዬ ነው ያንን ያቀረብኩት በጥናት። እንደው ከዚሁ ከኢትዮጵያ ጥናትና ምርምር ጉባኤ ሳንወጣ የተጀመረው በውጭ ሀገር ሰዎች ነው። ያው ስምን ብንጠቅስ በኤንሪኮ ቸሩሊ ጣሊያን ይባላል አይደለ? አሁንም በአብዛኛው የሚሳተፉት የውጭ ሀገር ሰዎች ናቸው። ይሄ ጠቀመን ወይስ ጎዳን? አንድ ጥያቄ። አንዳንድ ሰዎች በቁሙ ከተዘረፈው ታሪክና ቅርስ ይበልጥ የአእምሮ ቅርስ ዘረፋ ተካሂዶብናል ይላሉ። ምን ማለታቸው ነው? ኢትዮጵያውያን የተሰሩ ቁም ነገሮችን ለፈረንጅ ሰጡብን የሚል ቀናኢነት ያሳያሉ። የእርሱ ሀሳብ በዚህ ላይ ምንድን ነው? ኢትዮጵያውያን ከጥናት ውስጥ አልተሳተፉም ማለት የጥናቱን አይነት አለመረዳት ወይንም ልዩ ትርጉም በመስጠት ሊሆን ይችላል። የኢትዮጵያ ሊቃውንት ገዳማቱ በሞላ እንደ ዩኒቨርሲቲ የሚቆጠሩ የትምህርት ቦታዎች ናቸው። ስለዚህ በዚያ በነበሩበት ጊዜ ብዙ ጥናት ያካሄዱ ነበረ። ይጽፋሉ፣ ይተረጉማሉ፣ ትርጓሜ ያመጣሉ። እና ስለዚህ ያ ከፍ ያለ ትምህርት ቤት ልንላቸው እንችላለን ገዳማቱ። እና ከዚያ የተትረፈረፈውን ነው የውጭ አገሮቹ ሊቃውንት ተቀብለው ጥናቱን የቀጠሉበት። እነሱ ቀጠሉበት እንጂ ጥናቱን አልወሰዱትም። የእኛ የተጀመረው በእኛ ሊቃውንት እንግዲህ የምዕራባውያኑ የጥናት አካሄድ የተለየ ነው ከኛ። እኛዎቹ ገዳማቱ ይካፈሉታል መጽሐፍቱ። አንድ ሰው ድርሰት ይደርሳል፣ ሌላው ገዳም ይቀዳዋል። እንደዚህ እያደረገ ነው የሚከፋፈሉት የነበረው። አውሮፓውያን ግን ያንን ጥናት ያጠኑና ያሳትሙታል። ይሄ ደግሞ ለኢትዮጵያን ታሪክ ለመጻፍ ነው። እነዚህ ስማቸው የተጠሩት ሁሉ የኢትዮጵያን ታሪክ ነው ያስታወቁትና ይሄ እኔ እንደ ስህተት አርጌ ወይንም እንደ ዝርፊያ አርጌ አላየውም። አንዳንድ ጊዜ አሁን በናፔር የመጣ ጊዜ ብዙ ተመቅደላ ብዙ መጽሐፍት ሄደዋል። ከዚያ በፊትም ደግሞ ፈረንሳዮች እየመጡ ብዙ መጽሐፍት ይዘው ሄደዋል። ከዚያ በፊትም ደግሞ እነ ጄምስ ብሩስ መጥተው ብዙ መጽሐፍት ይዘው ሄደዋል። እና እነሱ እዚያ የሚወስዱት ከኢትዮጵያ ብቻ ሳይሆን ከየትኛውም ሀገር እውቀት ያለበትን ቦታ እየሄዱ ያጠናሉ። የዓለምን ጂኦግራፊ ልናጠናው የቻልነው እነሱ ስላጠኑት ነው። ስለ አየሩም ቢሆን የምናውቀው እነሱ ስላጠኑት ነው። እና ያንን እኛማ ወደ እነሱ ሀገር እየሄድን ተማሪዎቻችን ወደዚያ እንዲሄዱ የምናደርጋቸው የእነሱን አዲሱን የትምህርት ስርዓት ዘዴያቸውን ስለሚያውቁበት የእነሱን ዘዴ ለመጠቀም ነው። አሁን ከዚያ በኋላ አዲስ አበባ ላይ የኢትዮጵያ ጥናት እየተካሄደ ነው። አዲስ አበባ ዩኒቨርሲቲ ውስጥ ያሉ መምህራን እያጠኑ ነው። ልክ እንደ ምዕራባውያኑ እያጠኑ ነው። ዘዴውን ነው እነሱ ያወቁበትና የእነሱን ዘዴ ነው የተማርነው። ደግሞ እነሱ ባያሳትሙት የኢትዮጵያን ታሪክ ባያስተዋውቁ ኖሮ በዓለም ላይ ኢትዮጵያ የምትባል ሀገር እዚያው አለች እንጂ ሌላ ማንም አያውቅም ነበረ። የሶሪያን መጽሐፍ ብታይ ስንቱን አሳትመውታል። የግብጾቹን መጽሐፍት ብታይ ስንቱን አሳትመውታል። የግሪኮቹን፣ የራሻዎቹን ሁሉ አሳትመውታል። እና የእኛ መጽሐፍት ከሌሎቹ መጽሐፍት ጋር ታትመው ተደርድረው እኩል ነው ያለ ነው እዚያ። ይህ ራሱ ለእኔ በጣም ነው የሚያኮራኝ። ከሌላው የአፍሪካ ሀገር ውስጥ ምንም አታይም፣ የእኛ ብቻ ነው። እና ጓደኞቻችን የጥንቱ ሱሪያ፣ የጥንቷ ግብጽ፣ የጥንቷ ራሻ፣ የጥንቷ ግሪክ፣ እነዚህ ናቸው የኛ ጓደኞች። እና ከእነሱ ጋር ነው አሁን የተሰለፍ ነው እንጂ ይህም የሆነበት ምክንያት መጽሐፍቶቻችንን እዚያ ስላገኟቸው ነው። እንደ ቁጭ ብለው እኮ ዲልማን የጻፈልን መዝገበ ቃላት ማንም አይጽፈውም ነበረ። ያሉትን መጽሐፍት ሰብስቦ እያንዳንዷን ፊደል እየለቀመ አንዱ ቋንቋ አንዱ ቃል ስንት ትርጉም እንዳለው ለማሳየት የተለያየ ጥቅስ እየጠቀሰ ያንን ያሳየናል ካነበባቸው መጽሐፍት ውስጥ።
ደግሞ ያላነበባቸው መጽሐፍት ደግሞ የሉ እና እንደዚህ ሆኖ የተደረገው የኪዳነ ወልድ ክፍሌ መዝገበ ቃላት የምንለው የድል ማን ነው እኮ እሳቸው በአማርኛ መተርጎማቸው ጥሩ ነው ደግሞ አዳብረውታል በራሳቸው ነገር ግን መነሻው የድል ማን ነው ራሱን መቅድሙን ማንበብ ይቻላል እና ትልቅ አድናቆት አላቸው እሳቸው እኔም ትልቅ አድናቆት አለኝ እና የምዕራባውያን የእኛን ጥናት መካፈላቸው እድለኛንን ነው የምለው እንዲያውም ከክፋት ይልቅ እኛ ለዓለም ያበረከት ነው የሚሉት እርስዎ እኛ የእኛን ጥናት አስተዋወቁልን ኢትዮጵያውያን ይህን ያህል አስተዋጽኦ አላቸው ብለው ለዓለም የነገሩልን እነሱ ናቸው ደግሞ መጽሐፍቱ መታተማቸው ለሁላችንም ለመምህራንም ለአስተማሪዎችም ቅርብ ሆነ ማለት ነው መታተሙ ለዚህ ነው እንግዲህ እነሱ እንመለስበታለን ይሄንን የዚህ ጥናቱንም እርስዎ የሚያተኩሩበትንም ስራ አድማጮች ፕሮፌሰር ጌታቸው ኃይሌ ማናቸው ብሎ መጠየቃቸው ስለማይቀር እስቲ ወደ ምንጃር ወደ ሸንኮራን ሂድ ወደ ተወለዱበት አካባቢ ወደ ልጅነቱ በትዝታ ስማማውታል እንሳፈር እሺ አውቶቡስ እንሳፈርና ሂድ የተወለዱት ምንጃር ሸንኮራ ነው የአምስት ኮርቻ አገር ነው ይላሉ እርሱም ሸንኮራ ማለት ሸንኮራ እና እንግዲህ እንደሆነ ብዬ ነው የምጠሩ ሸን ማለት አምስት ነው ነው ኮራ ማለት እንግዲህ እንደ ኮርቻ ማለት ነው እና እዚያ አንድ ተራ ቤተሰብ ውስጥ ነው የተወለድኩት አንድ አጋጣሚ ሰፈራችን ቤተሰቦቹ ዘመዶች አጎቶች አክስቶች አንድ ሰፈር ነው አያታችንን ከበነ ያለ ነው አያታችን ከየት እንደመጡ ከመንዝ የመጡት እና እዚያ ሸንኮራ መጥተው መሬት ገዝተው ርስት ገዝተው ያው የሀገራችን ኢኮኖሚ ዞሮ ዞሮ ርስት ነው ርስት ገዝተው ለልጆቻቸው ሁሉ አዳርሰው ልጆቻቸው እሳቸውን ከበው ቤት ሰርተዋል እና እኛ ልጆቹ ስንጫዋቱ ለን ከየቤቱ የምንመጣው ልጆች ስንጫዋቱ ለን ሁላችንም ዘመዳሞች ነን እዚያ ያለ ዘመድ ያልሆነ የለም በጋብቻም ቢሆን የተጋቡት ዘመድ ባይሆኑም ልጆቻቸው ዘመዶች ናቸው እና ዘመዶች እና እዚያው ስነሱ ጫዋቱ ላይ ማታ ነው በየቤታችን የምንመለሰው እና በእንደዚህ ያለ ህይወት ነበር የኖር ነው ሸንኮራ ምንጃር ከሰምና ቡልጋ በተፈጥሮ ሀብት ምርት የታወቀ ነው ዛሬ በእርሱ የልጅነት ዘመን የነበረውን የኑሮ ሁኔታ ባህል ማህበራዊ ግንኙነት ቢነግሩን ደስ ይለኛል እንደነሽ ምንጃሪ የጤፍ ሀገር ነው የሚባል እንደነሽ ምንጃሪ የጤፍ ሀገር እንውረድ ሸንኮራ ስንዴ ልንበላ ይባላል ነገር ግን እኔ በልጅነት ነው የወጣሁት ከዛ ያው ጣሊያኖች መጡ አገሩ ሸፈተ ቤቶች ያከተማውን ሽፍቶች ስለሚደግፍ ህዝቡ ተዳር እስከ ዳር አቃጠሉ ቤቶች ሁሉ ተቃጠሉ እና በዚህ ምክንያት ሁላችንም ተበተን እዚያ የነበረ ሰው ሁሉ ተበተነ እኛም ደግሞ አባቴ ታመመ እዚያ ወደ እንጦጦ ኪዳነ ምህረት ጠበል አለ እና እዚያ ለጠበሉ ይረዳው ይሆናል ተብሎ እግረ መንገዳችንም ወደዚያ ሄድን ሰፈር እዚያ ነው እንግዲህ ጥቂት ጊዜም ፊደልም ለመቁጠር የቻልኩት እና ስለ ኢትዮጵያ ስለ ሸንኮራ ታደግኩ በኋላ እንደው አገሬ ስለሆነና ስለማቀው ስለሚናፍቀኝ አልፎ አልፎ ሄዳለሁ እንጂ ከዚያ ብዙም የማውቀው ነገር የለኝም ቤተሰቡ እንደገና እዛ አልተሰባሰበም ከጣሊያን በኋላ አልተሰባሰበም ኪዳነ ምህረት እንጦጦ ኪዳነ ምህረት ነበር ያለ ነው እዚያ ላይ ችግር መጣ ምን በላውም ቤተሰቡን የሚጠብቅ ችግር መጣ እናቴ ይዛ ልጆቹን ይዛ ተመልሳ ሄደች ሸንኮራ እዚያን ጊዜ እንግዲህ ጣሊያኖቹ አንድ ሰፈር ሰፍረዋል እና ያ ካምፕ ሆኗል እና እዚያ ቤት ተከራየችና ጠጅ መነገድ ጀመረች ከዚያ በኋላ እንግዲህ እኛ ልጆችን እንጫወታለን ጣሊያኖቹ ይመጣሉ ጦርነት ይሄዳሉ ሽፍታዎችም አካባቢው ሸፍቷል ይወጣሉ ሊዋጉ በኋላ ሲመጡ ቁጥራቸው እየተቀነሰ ነበር የሚመለሱት እና በጣም ብዙ ስለሚያስቸግሯቸው ሽፍቶቹ ከነሱ ጋር ይዋጉ ነበር እኛ ልጆችን እንጫወታለን አንዳንድ ጊዜ ሲቀናቸው የሰው ጭንቅላት ይዘው ይመጣሉ ጣሊያኖቹ ይመጡና ነው ተመልከቱ ያስቸጋሪ ሰው የነበረ ገደል ነው ብለው እዛ ሜዳው ላይ ያሳዩናል እኛ ልጆች ነን ምናቀው ነገር የለም እዛ ጉድ ለማየት ሄደን እንደገና ቤታችን እንሄዳለን በዛ ጊዜ ማስታውሰው ምናልባት ያስቅሽ ይሆናል ሞያሌ ፈጀን
እና ትንሿን እህቴን በጠዋት ተነስቼ እግሯን አይቼ ጠርቄ፣ ማታ ደግሞ ከመተኛቷ በፊት እግሯን አይቼ ጠርቄ የኔንም እንደዚያው አድርጌ ከዚያ ወጣን። ግን ብዙ ሰዎች ሸፋፋ ሆኖ አሳለፈው። ብዙዎች ራሴ ያጎቴ ልጆች ሁሉ እግራቸው ሁሉ ተበላሽቷል። እኛ ግን አመለጥ። ግን የዚያን ጊዜ የነበረው ትልቅ ጦርነት ተሞጃሌ ጋር ነበር። ተሞጃሌ ጋር ከጣሊያን ጋር ሳይሆን ለልጆቹ ከሞጃሌ ነው፣ ትላልቆቹ ከጣሊያኑ ጋር። በጣም ይገርማል። ፊደል የቆጠሩት እንጦጦ ኪዳነ ምሕረት ነው። አዎ፣ ጣሊያኖች ከመምጣታቸው በፊት እዚያው ሸንኮራ ገና እንዲያው አንድ ሁለት ቀን ሄጄ የሄድኩ ይመስለኛል። ትምህርት ቤት እዚያው ቄስ ትምህርት ቤት እዚያው ቤተ ክርስቲያኑ የአያታችን ነው የተከሉት። ራሳቸው ከአፄ ምኒልክ ተቀብለው ያቋቋሙት ቤተ ክርስቲያን ነው። አማኑኤል ይባላል። እንጆራራ አማኑኤል እዚያ ነው እንግዲህ ተማሪዎችም ያሉት እና አንድ ሁለት ጊዜ ሄድኩ ይመስለኛል ትዝ እንደሚለኝ። ግን ትምህርት የጀመርኩት በትክክል እንጦጦ ኪዳነ ምሕረት ነው። ከአባቴ ጋራ መቃብር ቤት እንኖር ነበር ይላሉ። እሱ እንግዲህ ምን ሆነ እንግዲህ፣ እኔ መጀመሪያ እዚያ ሸንኮራ በነበርኩ ጊዜ ከእናቴ ጋራ ትምህርት ቀረበት ይሄ ልጅ ብለው ወደ አጎቴ ዘንድ ሰደዱኝ። አዲስ አበባ የለም፣ እዚያው ሸንኮራ ቱሉ ፈራ የምትባል ቦታ አለች። እዚያ አጎቴ ካህን ናቸው፣ ያገለግላሉ። ቤተ ክርስቲያን አለች ቱሉ ፈራ ማርያም የምትባል፣ ተራራዋ ላይ ነው ያለችው። እዚያ ያገለግላሉ እና አዋቂ ናቸው፣ ቅኔ አዋቂ ናቸው ሰውየው አጎቴ። እና አባቴ አቅርቦ ይመስለኛል ሀሳቡን እዚያ ሄዶ መማር አለበት እዚያው ዝም ብሎ ሸንኮራ ካምፕ ውስጥ ከሚኖር ብሎ ሀሳብ አቀረበ። እሳቸው ዘንድ ሄጄ እንዳሰብኩት አልሆነም። ግን ትልቅ እድል የሰጠኝ ምንድን ነው? ኦሮምኛ ለመማር ከእረኞቹ ጋር ስለምውል እሱ ኦሮምኛ ለመማር ችያለሁ። ግን አንድ ጥፋት አጠፋሁና ይቀጡኛል ብዬ ሸሸሁ ከዚያው ከእረኝነቱ ቦታ እና ወደ አያቴ ጋር ሄድኩ። እዚያው ሸንኮራ እንግዲህ ከዚያ ወደ አዲስ አበባ አባቱ ጋር ይሄድ ብለው አዲስ አበባ ወሰዱኝ። ያን ጊዜ አዲስ አበባ አባባ ከእንጦጦ ወርዶ ቅድስት ሥላሴ ግቢ ውስጥ አንድ መቃብር ቤት አለ፣ እዚያ ነበረ። ሕፃናት ያስተምራል እና እነሱም ይረዱታል፣ እሱም ይረዳቸዋል በትምህርቱ ማለቴ ነው። እና እዚያ ተደባለኩ፣ እዚያ አገኘሁት። እዚያ ነው እንግዲህ የእሱ አልጋ አለች፣ የእኔ ግን እዚህ መደብ አለችልኝ። አንድ ትንሽ ቤት ነች፣ ለአንድ መቃብር ለአንድ ሰው የተሰራች መቃብር ቤት ነች። እና እኔ እዚያ ሆንኩ። በቃ ሌሊት ውዳሴ ማርያም የሌሊቱን ትምህርት ጥናት ሁሉ እዚያ አጠናለሁ፣ ቀን ከልጆቹ ጋር ትምህርቴን እማራለሁ። ለዚህ ነው አባቴ ዘንድ መቃብር ቤት ያገኘሁት ያልኩ። ይሄ ከጣሊያን በኋላ ነው። ከጣሊያን በኋላ የሚያስታውሱት ያው የችግር ጊዜ ይመስለኛል አደለ? ለኢትዮጵያ ሁልጊዜ ችግር ላይ ነች፣ ሁልጊዜ ችግር ላይ ነች ኢትዮጵያ። ግን ያን ጊዜ እንግዲህ ጣሊያን ሄደ ከሲባል ሰው ወደ ርስቱም ተመለሰ፣ ቤትም መስራት ጀመረ፣ ማረስም ጀመረ፣ ሽፍቶቹም አቆሙ። ሽፍቶቹም እኮ ራሳቸው አንድ ችግር ነበረ እኮ፣ ጣሊያንም ብቻ አልነበረም እኮ የሚያስቸግሩት፣ ነባሩንም አንጣ እያሉ መኖር አለባቸው እንግዲህ እና ይጠይቃሉ። በዚያ ደግሞ ወንበዴዎች ተነሱ፣ ደግሞ ሌሎች ሽፍታነን እያሉ ሌሊት መንግስት ወደቀ፣ መንግስት የለም፣ የሚቆጣጠራቸው የለም፣ በየመንደሩ እየመጡ ያስቸግሩ ነበር። አባቴን ከአንዴም ሁለቴ ሲያስቸግሩት እኔ አይቻለሁ። መጥተው ቤታችን ብራንጣ ብለው ሲያስጨንቁት አይቻለሁ። ከዚያ በኋላ ነው ሀገሩንም ጥሎ የወጣው በጠቅላላ እንግዲህ የሰማሁት ጨዋታ ነው። ሰውየው ንጉሱ ከመጡ በኋላ እኔ ቅጠለ በላው እያለ ሲፎክር ያውቁታል። ይህንን እኔ ቅጠለ በላው እያለ ሲል አንዱ ገበሬ የኔን ፍየል ማን ይበላት ታዲያ አለ። እርግጥ ልክ ነው። እና እነዚህ ሽፍቶቹም ማለት ነው፣ ሽፍቶቹ እንደሱ ነበር። ቅጠል አይደለም የበሉት፣ እውነት ናቸው። ሽፍቶቹ የታወቁ ራስ አበበን ተከትለው ሌሎችንም አርበኞች ተከትለው ብዙ
አስቸግረው ጣሊያን እኮ አልገዛም። 5 ዓመት እንደተሰቃየ ነበር የኖረው እና ግን እነሱን ተከትለው ደግሞ ሽፍቶች ነበሩ ህዝቡን የሚያስቸግሩ። ፕሮፌሰር ጌታቸው እዛው መቃብር ቤት ከአባቱ ጋር ይማሩና እንደገና ወደ ካህን ሰፈር ይሄዳሉ። ካህን ሰፈር ቤት ይከራያሉ አባቱና ያው አስተማሪነቱን ይቀጥላሉ። የለም ያን ጊዜ እንግዲህ መጀመሪያ ሆኖ ምንድነው እግሩ ተንጠለጠለ እንደዚህ እና ባንድ ከዘራ ወይንም ባንድ ዱላ እየዘለለ ነበር የሚሄደው። በኋላ እዚህ 6 ኪሎ ያለው የቀዳማዊ ኃይለ ሥላሴ ሆስፒታል እዚያው ሄድንና አዩት ሐኪሞቹ እና ዝም ብለው የጥሩ ሐኪሞች አልነበሩም ያን ጊዜ ዝም ብለው በግድ ጎተቱት እግሩን እንደዚህ ወደ ኋላ ጎተቱና እግሩን በዚያ ላይ እንዲቆጥ ብሎ እንዲቆም ብለው በጀሶ አሰሩት እንደዚህ። እስቲ ባይሆን ለምን ቴራፒ እንደዚህ ነው እንጂ የሚደረገው ቀጥ አድርገው እንደዚህ አሰሩት። ከዚያ በኋላ ከ3 ወር በኋላ ነው ፈቱት። ሲፈቱት የበቃ ቁስል በቁስል ሆነ። እንደገና ደግሞ ግትር ብሎ ቀረ። በፊት ተንጠልጥሎ የቀረው አሁን ግትር ብሎ ቀረ እና በዚህ ምክንያት ሆኖም ቁስሉ ሲድንለት እንግዲህ ወደ አሁን ወደ ተባለው ሰፈር ሄድንና ቤት ተከራየ። እዚያ ነው እንግዲህ እስቲነሳ ድረስ በእግሩ ቆሞ እስቲሄድ ድረስ እዚያ ነው የቆየ ነው እና እዚያ ከሱ ጋር እንግዲህ ትምህርቴን ቀጠልኩ። በፊት መቃብር ቤት የነበርን ጊዜ መቼም የኔ የአማርኛ የተማርኩት ከጋዜጦች ላይ ነው። አባቴ ቤቱን በሞላ የቄሳር መንግስት መልእክተኛ የሚባል ጋዜጣ ነበረ። በሱ ግጥም አርጎ ግድግዳውን ሸፍኖታል። እያንዳንዷን እየሄድኩ ሳነብ አማርኛ የተማርኩት ከዚያ ላይ ነው። ግዕዝ ከአባቴ ብማርም አማርኛ የተማርኩት ከግድግዳው ላይ ነው። እና ደግሞ ሌላም ማስታውሰው በዚያን ጊዜ አንድ ስዕል ያለበት አራዊት ያሉበት ከየት እንደመጣ አላቅም ትልቅ ደብተር ብዙ አንበሳው፣ ዝሆኑ፣ ሚዳቋው በጫካ ያሉ አውሬዎች እነሱ ሁሉ አሉበት። ግን ፊደሎቹ የፈረንጅ ፊደል ናቸው። ፈረንሳይ ይሁን እንግሊዝኛ ይሁን ጣሊያንኛ ይሁን እኔ አላውቅም፣ ብቻ እዚያ ፊደሎቹ ይታያሉ። እና እነሱን ግን እያገላበጥኩ በቃ በጣም እመሰጥ ነበረ። እና እሱ ነው እዚያ ትንሽ ችግር የሚሰማው ምንድን ነው፣ አልቃሾች ይመጣሉ በየጊዜው እዚያ የሚቀብሩ እና ሬሳ ይዘው ሲመጡ ለልጅ በጣም አእምሮ በጣም ከባድ ነው። በጣም ደግሞ አንድ ጊዜ ብቻ አይደለም፣ ያ የመቃብር ቦታ ስለሆነ በየጊዜው ይመጣሉ። እና እሱ በጣም አእምሮ ላይ ቅሬታ አስቀርቶብኝ ነው። ከባድ ነው፣ በጣም ለልጅ እንኳን ለልጅ ለአዋቂም ቢሆን አንዴ እኮ ቢሆን ደግ ነው፣ በየጊዜው ነው ከባድ ነው። ለማንኛውም የቅድስት ሥላሴ መንፈሳዊ ትምህርት ቤት ይገባሉ። እርሶ የተመኙት እነኚህ የመንግስት ትምህርት ቤት የሚባሉ እነ ዳግማዊ ምኒልክ እነ ተፈሪ መኮንን ነበሩ በዛን ጊዜ። ግን የሚገቡት ደግሞ መንፈሳዊ ትምህርት ቤት ነው። የአባቱ ግፊት ነው አይደለም? አካባቢው የቅርቡ ትምህርት ቤት ያ ነው። እኛ የምናውቀው ትምህርት ቤቶች አሉ ነው። ዳግማዊ ምኒልክና የቅድስት ሥላሴ ተማሪ ቤት፣ የተፈሪ መኮንን ትምህርት ቤት ለልጆች የተከፈተ ትምህርት ቤት በየመንደሩ እንጂ አንዱ ከሌላው የሚለይ መሆኑ በፍጹም አናውቅም ነበር። እዚያ የገባ ነው አጠገባችን ያለው ተማሪ ቤት እሱ ነው። ተፈሪ መኮንን አካባቢ ኖረን ቢሆን ኖሮ ተፈሪ መኮንን ገባ ነበር እንጂ ይሄ መንፈሳዊ ትምህርት ቤት ነው እና መንፈሳዊ ትምህርት ልማር ወይንም ደግሞ መንፈሳዊ ትምህርት ተማር ተብዬ አይደለም እዚያ የገባሁት። እዚያ ያለን ተማሪዎች በሞላ እዚያ ያሉት ልጆች በሞላ እንደዚሁ ነው የገቡት እንጂ መንፈሳዊ ትምህርት ለመማር የገቡ መነኮሳት ናቸው። መነኮሳት አሉት እድሜያቸውን ገፋ ያደረገ ለእነሱ ልዩ ክፍል አላቸው ይሰጣቸው ነበር። እኛ ግን በቃ ትምህርት ቤት ፍለጋ ሌላውም ጋር ቢኬድ እንደሱ አይነት ትምህርት የሚሰጥ ነው የመሰለ እስክንነቃ ድረስ ሌላም ሆኖም እስክናውቅ ድረስ እንደሱ ሆነና ያደግ ነው። እና ሀሳቡም መንፈሳዊ ትምህርት ቤት ሲያቋቁሙ በዚያ ማሰብ አልነበረባቸው። ግን ያው ትምህርቱም የቅኔ ግዕዝ እና ከዘመናዊ ትምህርት እንግሊዘኛና ሂሳብ ነው። ሁሉም ነገሩ ሁሉንም ይሰጣሉ። ግን እንደ ሃይ ስኩል እንደ ሌሎቹ ትምህርት ቤቶች ከፍተኛ ደረጃ ድረስ አልሄደም። እስከ 8ኛ ክፍል ድረስ ብቻ ነው።
እስከ ተኛ ይሁን እንደዚህ ነው እንደማስተውስ ወይ ምናልባት እስከ 10ኛ ክፍል ምናልባት አዎ ከዛ የሁለተኛ ደረጃ ጨርሰው ነው ወደ ካይሮ የሚሄዱት ነው ወይስ በመሐከል ሌላ ትምህርት ቤት ይገባሉ የለም ወደ ካይሮ ሄድኩት በዚያው ነው በዚያው ነው አዎ በዚያ ሄድ የነጻ ትምህርት ድላክ የተሰጠን አዎ ግማሾቻችን ወደ ግሪክ አገር ሄድን ግማሾቻችን ወደ ግብጽ ሄድን እዚያ እንግዲህ ግብጽ ስንሄድ ደግሞ የአረብኛ ትምህርት ሆነ። እንደገና አረብኛ ቋንቋ ይጨምራሉ። ከአገር ውስጥ ከግዕዝ ከአማርኛው ከኦሮምኛው ሌላ አረብኛ ይጨምርልዎታል። ጥሩ ነው እኮ። እሱ እንግዲህ ማይቀር ነው። ነገር ግን መንፈሳዊ ትምህርት ስለሆነ የምንማረው አሁን ደግሞ ለሐዲስ ኪዳኑ ግሪክኛ መማር አለብን። ለብሉይ ኪዳኑ ዕብራይስጥ መማር አለብን። ምክንያቱም ብሉይ ኪዳን የተጻፈው በዕብራይስጥ ነው። ሐዲሱ በግሪክ ነው። እሱ ደግሞ አለብን። መምህራኑ ወይንም ኮሚዩኒቲው ኮፕቲክ ይባላሉ። እነሱ ደግሞ የፈርዖን ልጆች ናቸው። የፈርዖናውያን ማለቴ ነው። የፈርዖን ግብጽ የሄሮግሊፊክ እነሱ ተወላጆች ናቸው። ስለዚህ ከዚያ የመጣ ከግዕዝ አማርኛ እንደመጣው ከሄሮግሊፊክ ኮፕቲክ መጥቷል። እሱ ደግሞ ቋንቋቸው ስለሆነ እንደኛ እኛ ዘንድ ግዕዝና አማርኛ እንደምንጠቀም እነሱ ደግሞ አረብኛና ኮፕቲክ ይጠቀማሉ። ስለዚህ ከነሱ ጋር አብሮ ለመሄድ ኮፕቲክም ደግሞ መማር ነበረብን። እኔኮ የቤተ ክርስቲያኑ ስም ይመስለኝ ነበር ኮፕቲክ ሃይማኖት ሲባል የቅብጥ ያው የቅብጥ ማለት ኮሚኒቲው ራሱ ኮፕት ናቸው ግብጾች ናቸው የጥንት ግብጾች ናቸው አሁን ያሉት አረቦች ናቸው የሚሉት አረቦች ነን የሚሉት እና እርግጥ ብዙዎቹም ኮፕቶቹም ወደ እስልምና ስለገቡ አገሩን የአረብ ሀገር አደረጉት እንጂ ከውጭ የመጡ አረቦች ናቸው። እነዚህ ቅሪቶች ናቸው ከጥንቱ የቀሩ ናቸው። አሁን ቁጥራቸው በጣም ጥቂት ነው አይደለ? ክርስቲያኖቹ ያንንም እንደዛው ነበር እርሱም የነበሩ ጊዜ ነበሩ ጥቂቶች ነበሩ ጥቂቶች ነበሩ ግን ተጽዕኖው ቀላል አይደለም። እንኳን ያን ጊዜ ዛሬም እኮ ቤተክርስቲያን ሲያቃጥሉባቸው ሲያርዷቸው እንሰማለን እኮ። ጥቂቶች ሆነው የግብጽ ህዝብ አሁን ወደ 90 ሚሊዮን ደርሷል። ከዚያ ውስጥ ምናልባት ከ5 ወይንም እስከ 10 አይበልጡም። እና እነዚያን መታገስ አቃታቸው ቢተዋቸው ግን በጣም በታሪካቸው ስታዩ እንዴት አድርገው እንደተጨነቁ የሚገርም ነው። እና ያ ቀጥሏል እስከ ዛሬ ድረስ ያሳዝናል። አዎ በጣም በጣም። እንግዲህ ገዳማት አሉ እዛ ክንድሪያም እንደዚሁ ገዳማት አሉ ካይሮም አሉ እነዛም ብሎ ይጎበኛሉ ሰው። አዎ ገዳማት አሉ። በተለየ ዋዲ ነትሩን የሚባል አለ በግብጽና በእስክንድሪያ መሃል የጥንት ገዳማት አሉ ከላይ ምንኩስና የተጀመረበት እነሱ ለማያች ይያለው እዚያም ቆይቻለሁ። ደሞ አፐር ኢጅፕት አስዋን አጠገብ ቁስቋም የምትባል ገዳም አለች። እሷ የኢትዮጵያውያን ገዳም ነበረች ነው የሚባለው። ምክንያቱም ከበግር ሲመጡ ግብጽ ውስጥ ሲገቡ የመጀመሪያው ምዕራፋቸው እዚያ ነበር እና እዚያ ገዳም መቆሚያ አብጅተው ወዲያውም ደግሞ ገዳም አብጅተው ነበረ ነው የሚባለው። እንግዲህ ኢትዮጵያውያን ወደ ኢየሩሳሌም ሲሄዱ በእግራቸው ነው የሄዱት። በእግራቸው ነው የሚሄዱት። በጣም ይገርማል እኮ። እንዴ እሱ ብቻ እኮ አይደለም። አንዳንድ ጊዜ ጳጳስ እናጣለን። በአንዳች ምክንያት ጳጳስ እናጣለን። ጳጳስ እናጣ ምን ማለት ነው ትርጉሙ? የሃይማኖት መሪ የለም ማለት ነው። ካህናት ይጠፋሉ እንጂ የሚሾማቸው ካህናት ይጠፋሉ። የሚሾሙ ማን ይሾማቸው? ስለዚህ ግብጽ ሄደው ተሾመው ይመጣሉ። ክህነት ወስደው ይመጣሉ። ግብጽ ሄደው እንደዚህ አድርገው ነው ሃይማኖቱን የሚያቆዩልን። እና የሄዱት ደግሞ ሁሉም አይመለሱ። በግር እንግዲህ የሚሄድ ሰው ማሰብ ነው። በዛን ጊዜ መንገድ ላይ የዳዊት ብጥስጣሽ ይገኛል። ከሱዳን በኩል ሲሄዱ የዳዊት ብጥስጣሽ ተገኝቷል። አውሬ እየበላቸው። አዎ እንግዲህ መቼስ እዚያ ዳዊት ብቻውን አይሄድም እና የዳዊታቸውን ይዘው ሲሄዱ እዚያው ቀርተዋል። ዳዊቱ እዚያ ወድቆ ተገኝቷል። ታሪካቸው በጣም የሚገርም ነው። እና ይሄ ሁሉ ሆነው እኮ ነው ኢየሩሳሌም ሁሉ ሄደው ገዳም ሁሉ ሊኖራቸው ይቻሉ። ያን ጊዜ እኮ ነው የካሌብ የሚባል ንጉሥ ነበረን አይደለም? የመን ሀገር ሄዶ ለክርስቲያኖቹ የተበቀለላቸው አንድ ይሁዲ ንጉሥ ነግሶ በጣም አሰቃይቷቸው ስለነበረ ሄዶ ተበቀለላቸው። ሲመለስ
ዘውዱን ኢየሩሳሌም ነው የላከው የራሱን ዘውድ እና መነኮሰ ነው የሚባለው ከዚያ በኋላ። ምን ማለት ነው እንግዲህ በ525 ዓመተ ምህረት ነው እና ያን ጊዜ ኢየሩሳሌም ሲልክ ከኢየሩሳሌም ጋር ግንኙነት ነበረን ማለት እኮ ነው። እና ደግሞ የሚልከው የትም አይደለም ለኢትዮጵያውያን ገዳም ነው የሚልከው። በኋላም እኮ ዘርዓ ያዕቆብ በ15ኛው ምዕተ ዓመት ላይ የጻፋቸውና የላከላቸው መጽሐፍት አሉት እስከ ዛሬ ድረስ ተገኝተዋል። እና ዝም ብሎ የትም አይደለም የላከው፣ እዚያ ላሉት ለገዳሙ ኢትዮጵያውያን ነው የላከው እዚያ ላሉት። እና ኮሚኒቲ ነበረን ማለት ነው፣ ከጥንት ጀምሮ ነበረ። ነገር ግን በተለየ የግራኝ የተነሳ ጊዜ መንገዱ ተቋረጠ እና እዚያ ያሉት ደግሞ ገዳማት የራሳቸውን ኢኮኖሚ አላዳበሩ። አንዳንዶቹ እዚያው ያርሳሉ፣ አንዳንዶቹ ማለት የግብፅ እና የአርሜኒያዎቹ ያርሳሉ ይነግዳሉ እና ራሳቸውን ይችላሉ። የኛዎቹ ግን ሁልጊዜም ከኢትዮጵያ በሚመጣላቸው እርዳታ ነበር የሚኖሩ። መንገዱ ሲቋረጥ እነሱ ተዳከሙ እና በዚያ ላይ ደግሞ በሽታ ይመጣል፣ ጥርግርግ አርጎ ይወስዳቸዋል። መጽሐፍቱ አሁን የእነሱ መጽሐፍት አውሮፓ አንዳንድ ቤተ መጽሐፍት ውስጥ አሉ ከኢየሩሳሌም የተወሰዱ። የዘርዓ ያዕቆብ የላከላቸው ሲኖዶስ አሁን ያለው ቫቲካን ውስጥ ነው። ቀደም ብለን እንደገለጽ ነው የዛሬው የቅዳሜ ጨዋታ ዝግጅታችን የፕሮፌሰር ጌታቸው ኃይሌ መታሰቢያ ነው። ዝግጅቱ የተቀረጸው ከሸገር ስቱዲዮ ውጪ በኒውዮርክ በፕሮፌሰር ጌታቸው ኃይሌ ቤት ነበር። እርሶ ከኮፕቲክ መንፈሳዊ ኮሌጅ እና ከአሜሪካን ዩኒቨርሲቲ ካይሮ ሁለት ዲግሪ ያገኛሉ። አንደኛው በሶሻል ሳይንስ፣ አንደኛው በስነ መለኮት አይደለ? እውነት። ይሄን እድል አንዴ ካገኘው አለቀም በማለት ነው ፕሮፌሰር ጌታቸው የተማሩ። ስለ ወቅቱ የግብጽ ፖለቲካ ብናነሳ እርሶ እዛው ያሉ ነው ገማል አብደል ናስር የመጡት አይደለ? አብዮት የተካሄደው ምን ይላሉ እርሶ? ከግብጽ ሶስት ነገር አግኝቻለሁ ይላሉ። አንደኛው የፖለቲካ ንቃት ነው ይላሉ። ሁለተኛው ሃይማኖቴን እምነቴን አስክኖልኛል ይላሉ። ሶስተኛው የወደፊት ሙያዬን እንድመርጥ አግዞኛል ይላሉ። እስቲ ተራ በተራ ይንገሩ የፖለቲካ ንቃቱ። አይ የፖለቲካ ንቃት ያልኩት እኛ ኢትዮጵያ ውስጥ የክርስቲያን ሀገር ነች ኢትዮጵያ፣ እና ህይወታችን ሁሉ ያው የክርስቲያን ህይወት ነው። ሌላ ለምሳሌ እስላሞች ወይንም ደግሞ ፈላሻዎች መኖራቸውን ብዙም አይታወቅም። እና ካይሮ በነበርኩበት ጊዜ አንድ ክለብ ተበጀልን፣ የኢትዮጵያ ኤምባሲ አንድ ቤት ተከራየልን እና ክለብ እዚያ እንድትገናኙ ብሎ ፈቀደልን። አሁን እዚያ ስንሄድ የሚመጡት አዝሃር የሚባል ዩኒቨርሲቲ አለ የእስላሞቹ፣ ከዚያ የሚመጡ ተማሪዎች አሉ። እኛ ደግሞ ከመንፈሳዊ ኮሌጅ ተክርስቲያኑ በኩል የምንሄዳለን እና እዚያ ነው የምንገናኘው እንጂ በተለየ ኮፕቶቹ ቤት እየሄድ ክርስቲያኖች ሆነው እነሱ ቤት እየሄድ ኢትዮጵያውያን የሆኑ እስላሞች ቤት ሄደንም አናውቅም። እነሱም እኛ ዘንድ መጥተው አያውቁም። እና እንዲህ እኛ ኢትዮጵያውያን ነን፣ እነሱም ኢትዮጵያውያን ናቸው። እነዚህ ግብጾች ናቸው፣ እኛ ኢትዮጵያውያን ነን። እንዴት ነው እዚህ የበለጠ የምንቀርበው እዚህ የማንገናኘው የሚል ስሜት ነበረኝ። እና ደግሞ እዚያ በነበርንበት ጊዜ እዚያ ክለብ ውስጥ ስንገናኝ መቼም በጣም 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 ይናደዱ ነበረ በኢትዮጵያ ሕይወት እናንተ ክርስቲያኖች እየጨቆናችሁን ሲሉ ቴ ማለት ጀመርኩ። እዚህ ግብጾች ውስጥ ክርስቲያኖቹ ይጨቆናሉ። ክርስቲያኖቹ የሃይማኖቱ የአብዛኛው ሃይማኖት እስልምና ሆኖ ጥቂቶች ናቸው። እና እንዴት ነው ይህን የሚሆነው? ለካኛም ዘንድ ይህን የነግ ችግር አለ ማለት የጀመርኩት ይሄ ነው። እና እውነት እስቲ አገሬ ሄጄ የክርስቲያኑና የእስላሙን ሃይማኖት ግንኙነት ማየት አለብኝ የሚል ንቃት ያልኩት ያን ጊዜ ይሄ ነው። በዚህ ምክንያት ነው የፖለቲካ ንቃት የሚሉት ይህንን ነው። የፖለቲካ ንቃት የሚለው ፖለቲካ ውስጥ ምንም ያው ትምህርቴን ነው ትምህርት የነበር እንጂ የምከታተለው የፖለቲካ ጉዳይ ምንም እንትን አልነበረኝም። እና እሱ ይሄ ነገር ኢትዮጵያ ውስጥ መሻሻል አለበት እንደዚህ የሚል ነገር በአእምሮ ውስጥ መጣ። እሱን ነው የፖለቲካ ንቃት ያልኩት። ሃይማኖቴን አሰከነልኝ የሚሉትስ?
አዎ ሃይማኖትን አሰከነልኝ አልኩት። መጀመሪያ ሃይማኖቱን ስንማር የግብጾቹ የጥንቶቹ የፈርዖናውያን ሃይማኖት በጣም ከፍ ያለ ነው ደረጃው። ከዚያ እንግዲህ ይሁዲዎቹ ጥቂቶች ነበሩ። ይሁዲዎችን ይዘን ነው እንግዲህ ክርስቲያኖች የሆን ነው አይደለም? እና የእነሱን ትራዲሽን ነው እኛ ተከትለን ያለ ነው። ያኛው በጣም በጣም የህንፃውን ስታዩ፣ ቤተ መቅደሱን ስታዩ፣ አራምን ስናይ፣ ይሄ ምንድን ፒራሚድ የሚባለው እሱን ስናይ ምንድን ነው የእኛ ሃይማኖት? የእስላም ሃይማኖት አለ፣ የእኛ ሃይማኖት አለ፣ የክርስቲያኑ ያኛው እንዴት ነው እያልኩ መመራመር ጀመሩ። እዚያ ላይ እንግዲህ ወደ ድህነት የሚለው ሳበኝ እና እውነትም ሃይማኖቴ የሚያኮራኝ ነው፣ የሚያስደነግጠኝ አይደለም። ደንግጫለሁ፣ እውነቱን ለመናገር ደንግጫለሁ። መጀመሪያ ያንን ሳይ ደንግጫለሁ። ምንድን ነው የኛ ልዩነቱ ከማለት በኋላ ግን ጽሁፎቹን ሳነብ የነ ቄርሎስን በተለየ ቅዱስ ቄርሎስ የእነሱን ታሪክ ሳነብ የክርስቶስን አመጣጥ የክርስቶስን መወለድ እነሱ እንዳቀረቡት ሆኖ ሳይ በጣም ተጠናከረ ሃይማኖት ያልኩት በዚህ ምክንያት ነው። እንግዲህ የቋንቋ ጥናትና ምርምር የሚጀምሩትም በተለይ ሴማዊ የሆኑ ቋንቋዎች ላይ እዛው ነው እና የወደፊቱን ሙያዬን መንገድ ከፈተልኝ የሚሉት ለዚህ ይመስለኛል። እሱ የሆነው እንዴት ነው እንግዲህ ከሀገሬ ከመውጣቴ በፊት ቅድም እንዳነሳ ነው አማርኛና ግዕዝ አውቃለሁ የሚበቃኝን ያህል። ከዚያ ግብፅ ውስጥ ስንሄድ በአረብኛ እንማር ጀመር። አረብኛ አሁንም እንደ ሌላ ቋንቋ ነው የተከተልኩት። ከዚያ ግሪክ፣ ቅብጢ እና በኋላም በመጨረሻ ጊዜ ለአንድ ሴሜስተር የሚሆን ለአንድ ዓመት ላቲንም ሞክረናል። እና አሁን እዚህ ላይ ሳይ አንዳንድ ቋንቋዎች ይመሳሰላሉ፣ ቤተሰቦች ይመስላሉ፣ እንደ ጎረቤቶች። አንዳንድ ቋንቋ ጨርሶ ግንኙነት የላቸውም። ለምንድን ነው እነዚህ ይገናኛሉ፣ ለምንድን ነው እነዚህ የማይገናኙት? እና አልኩና እነዚህ የሚገናኙት ለምን ተገናኙ የሚል ጥያቄ መጣልኝ አእምሮ ውስጥ። ለራሴ ለማወቅ ያህል እንደው ራሴ ፍላጎቴን ለማርካት ያህል ደብተር ገዛሁና አረብኛውን እዚህ፣ ግዕዙን እዚህ፣ አማርኛውን እዚህ፣ ዕብራይስጡን እዚህ አስቀመጥኩና በውስጡ የሚገቡ ቃላት እንደ አይን ሁሉም ዘንድ አለ፣ ሰማይ ሸማይም ቢልም ሰማ ቢልም ሁሉም ዘንድ አለ፣ እንደዚህ እጅ ኢድ እንደዚህ ቢልም ረግል እንደዚህ እንደዚህ ያሉት ሁሉ አሉ። መልካቸው ኦፍኮርስ ትንሽ ለየት ይላል። ሌላው ጋር ግን ኮፕቶቹ ዘንድ ያለው ሌላ ነው። እንደዚህ አይልም፣ የግሪኮቹም እንደዚህ አይልም፣ የላቲኑም እንደዚህ አይልም፣ የራሱ ነው ያለው። እና ያችን ደብተር ይዤ በቃ እሷን እከታተል ጀምር ደስ አለኝ። እንደው በኋላ አንድ በራፉ ላይ ዩኒቨርሲቲው እዚያ ኮሌጁ በራፉ ላይ ቁጭ ብዬ ፀሐይ ስሞቅ ጠዋት አስተማሪ እስኪመጣ ድረስ እሷን ደብተርን እያገላበጥኩ ስል ዶክተር ሙራድ ነበረ የዕብራይስጥ አስተማሪያችን። ሙራድ እንግዲህ ታውቂ ይሆናል ስማቸውን፣ እንደዚሁ የፖርቱጋል ጀግንነት የሚል ወደ አማርኛ የተረጎመ በግዕዝ የታወቀ ነው። በዚህም ደግሞ በግብፅና በኢትዮጵያ ቤተክርስቲያን መሀል ያለው ጭቅጭቅ የነበረበት ጊዜ ግብፅን ወክሎ የመጣ ነው። ኢትዮጵያም ደግሞ ትምህርት ሚኒስቴር ብዙ ጊዜ ሰርቷል እና እሱ ነው አስተማሪያችን። መኪናውን አቆመና መጣ ወደ ክፍል ሊገባ። እኔ ቁጭ ብዬ ፀሐይ ሞቃለሁ። የነገዳቸው ምንድን ነው የምታደርገው አለ። ደብተር ነጠቀኝ ከእጄ። አስተማሪ ነው ምንድን ነው የምታጠናው አለ። እንዲህ አየ። ሴሚቲክ ስታዲስ ትፈልጋለህ እንዲህ አለኝ። በቃ ያን ጊዜ ይህም ጥናት ነው እንዲህ፣ ይህማ ደስታ ነው እንጂ ይህንን መከታተል ደስታ ነው እንጂ መቼ ጥናት ነው አልኩና፣ በቃ ይሄንን የሚቻል ከሆነ እሱን ነው የምማረው እና እንዴት ነው ደግሞ ነገረኝ። ይሄ ተሆነ ፕሮፌሰር ሊትማን ቱቢንግን እኮ ያስተምረዋል ይህንን ትምህርት አለ። ጀርመን ሀገር ሊትማን። እንግዲህ አሁን ደግሞ እንደ አጋጣሚ 2 ዓመት ቀርቶኛል ለመጨረስ እዚህ እና አሁን ዘዴ መፍጠር አለ ጀርመን ሀገር ለመሄድ። እንዴት ነው ዝም ብሎ የፈለገውን አንድ ሰው ከፈለገ መንገዱን ሁሉ ነው የሚከታተል እና መንገዱን ሁሉ መፈለግ አለብኝ።
አሁን መሄድ አለብኝ አልኩና ዘዴ መጀመርኩ። ጀርመን ሀገር የሚሄድበት ያ ነው እንግዲህ ወደዚህ አንድሄድ መንገዴን ከፈተልኝ። የምፈልገውን ለማወቅ ለመማር ያልኩት ሶስተኛው እሱ ነው። አርማጮቻችን፣ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ ዝግጅት የፕሮፌሰር ጌታቸው ኃይሌ መታሰቢያ ነው። ይህ የፕሮፌሰር ጌታቸው ኃይሌ መታሰቢያ ዝግጅት የመጀመሪያው ክፍል ያደመጣችሁትን ይመስላል። ሁለተኛው ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን።